ሰላም ጤና ይስጥልን ውድ የፕሮግራማችን ተከታታዮች እንደምን አላችሁ? አሁን ደግሞ በጣም ትልቅ ቤት ይዤላችሁ መጥቻለሁ። ይሄ ቤት የሚገኘው አያት ነው። ከመንገድ ደግሞ 100 ሜትር ርቀት ላይ ይገኛል። በጣም አሪፍ ሰፈር ውስጥ ነው ያለው። ቤቱም በጣም ዘናጭ 500 ካሬ ሜትር ተክላላ ስፋቱ የሆነ ነው። ይሄን ቤት አብረን እንጎበኛለን። ስለዋጋውም እንነጋገራለን። አብራችሁን ቆዩ። ወድ ተመልካቾቼ በጣም ዘመናዊ ቤት ትልቅ ቤት ፊኒሺንጉ በመጠን ተጠናቋል። ከሞላ ጎደል አንዳንድ ርማቶች ላይ ይገኛል። ይህ ቤት እንግዲህ አያት ይገኛል። መብራት ውሃ ሁሉ የገባ ነው። ነባር ቦታ ነው። ሰፈሩም በጣም ጥሩ የሚባል አይነት ነው። ፓርኪንጉ በጣም ትልቅ ነው። እንደምታዩት ርዝመቱን ማየት ይችላላችሁ። ከውጭ ስትመለከቱት G+1 ይመስላል። ነገር ግን ከውስጥ ስታዩት G+2 ነው። ይህን ቤት ተዘዋዙረን እናያለን። የመሸጫ ዋጋው ደግሞ 28 ሚሊዮን ብር ነው። የተወሰነች ድርድር አለው። ለሚፈልግ ሰው ተጠናቆ መውሰድ ይችላል ማለት ነው። እስቲ ለማንኛውም 28 ሚሊዮን ብር የሚባለው ቤት ውስጡን እንጎበኛለን። መልካም ቆይታ። እሺ እንግዲህ ውድ ተመልካቾች ሳሎኑ ላይ ይገኛለው። ሳሎኑ እንደምታዩት ነው። ወለሉ በጣም አንደኛ የሚባል ፓርኪ ነው። በጎን ደግሞ ኦፕን ኪችን አለው። ሳሎኑ በዚህ በኩል ደግሞ ኦፕን ኪችኑ በዛ በኩል ታገኛላችሁ። ከዚህም ሌላ ደግሞ በስተኋላ በኩል ትራዲሽናል ዘመናዊ የሆነ ባህላዊ ኪችንም አለው። ውድ ተመልካቾች 28 ሚሊዮን ብር ነው የሚባለው ድርድርም አለው። አያት ይገኛል። ከመንገድ በጣም ቅርብ ቦታ ላይ ነው የሚገኘው። ሰፈሩም ጥሩ አይነት ነው። ሁሉንም ነገር እንግዲህ ማየት ያስፈልጋል። በዚህ ቪዲዮ ልክ ቦታው ድረስ መታችሁ የምታዩትን ያክል እንዲሆን አድርጌ ነው ቪዲዮን የቀረጽኩት። ስለዚህ በእርጋታ ምናየው ይሆናል። አንደኛ ፎቅ ሁለተኛ ፎቅ ላይ የምንወጣለን። ሰገነቱንም ከበስተኋላ ያሉትንም ክፍሎች የምናይ ይሆናል። ካያችሁ በኋላ ለውሳኔ ይረዳችኋል ማለት ነው። እጅግ ዘመናዊ ቤት ነው። አሁን ያው ፊኒሽንጉ በማለቅ ላይ ስለሆነ አንዳንድ ነገሮች እየተስተካከሉ ይገኛል። ነገር ግን ቤቱ አቋሙን ከዚሁ ካለው ቪዲዮም በደንብ ተገንዝባችሁ ለውሳኔ ይረዳችኋል ብዬ ነው። መልካም ቆይታ። አዲስ ሆናችሁ እንኳን ደህና መጣችሁ። አዲስ ቱዴ ቻናልን ሰብስክራይብ በማድረግ እንደዚህ ይሄን የመሳሰሉ መረጃዎች በከተማችን ላይ ያሉ የቤቶችን ዋጋዎች አሰራራቸውን ጭምር ማየት ይችላላችሁ ማለት ነው። ተመልሼ እመጣለሁ።